ሰላም እንዴት ናችሁ የሄመን ዩቲዩብ ቻናል ቤተሰቦች በዛሬ ፕሮግራማችን በአንድሮይድ ስልካችን እንዴት አድርገን በቀላሉ የፎቶአችንን ከለር ማስተካከል እንዲሁም ማሳመር እንደምንችል እናያለን ሁሉንም ስቴፖች ተከታተሉን ከዛ በፊት የዚህ ቻናል ቤተሰብ ያልሆናችሁ ሰብስክራይብ በማለትና አዲስ ቪዲዮ አፕሎድ ሲደረግ ኖቲፊኬሽን እንዲደርሳችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ ወደ ስራችንን ስንጀምር በመጀመሪያ ADOBE Photoshop Lightroom ከGoogle Play Store ላይ ዳውንሎድ ታደርጋላችሁ ወይንም ደግሞ ዲስክሪፕሽን ቦክስ ላይ በመግባት የቴሌግራም ቻናላችን ሊንክ አለ እዛ ውስጥ ገብታችሁ በቀላሉ ዳውንሎድ ማድረግ ትችላላችሁ ከዛ በመቀጠል እነዚህ ማሳያችሁን ስቴፖች ተከትላችሁ በቀላሉ ፎቶአችሁን ማሳመር ትችላላችሁ ተከታተሉኝ
የዛሬ ቪዲዮአችን ይሄንን ይመስላል። ከተመቻችሁ ላይክ ኤንድ ሼር ያድርጉ። እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ ኮሜንት ላይ ማስቀመጥ ትችላላችሁ። በተጨማሪም የዚህ ቻናል ቤተሰብ ያልሆናችሁ ሰብስክራይብ በማድረግና የደወል ምልክቱን በመጫን አዳዲስ ቪዲዮዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ደግሞ ሌሎች በቀላሉ በስልካችን መስራት የምንችላቸውን ነገሮች እናያለን። እስከዛው ሰላም።